የአማራ ፋኖ በጎንደር ምክትል ህዝብ ግንኙነት ኃላፊ ኢንጂነር ሀቅ አለው ጸጋን አግኝቻለሁ። ኢንጂነር እንደምን ዋልክ? እስኪ በአማራ ፋኖ በጎንደር የትግል እንቅስቃሴና በአካባቢያችሁ ያለውን አውደ ውጊያ በተመለከተ በተለይ ሰሞናዊ ሁኔታውን ግለጽልኝ። አመሰግናለሁ። ምን አላችሁ? ሰሞናዊ እንቅስቃሴያችን በአማራ ምድር በተለይም ደግሞ በጎንደር ጠቅላይ ግዛት እንደ አማራ ፋኖ በጎንደር የአራዊት ሰራዊቱ በተለያየ መዳረሻ ከፍተኛ የሆነ አውደ ውጊያን እየፈጸመ ነው የሚገኘው። በዛሬው ዕለት በቀን 20/01/2017 ዓ.ም በእናት በለሳብ እናት ከተማ ላይ ከፍተኛ የሆነ ውጊያ ከንጋት ጀምሮ እስከ ምሽት ድረስ ከፍተኛ የሆነ ውጊያ ነው ሲደረግ የዋለው። በተለያዩ መዳረሻዎችም እንዲሁ ከደብረ ታቦር ወደ አለምበር በሚወስደው መንገድ ላይ አለምታጋ አካባቢ ከፍተኛ የሆነ ውጊያ ሲደረግ ነው የዋለው። ወደ ዝርዝሩ ለመግባት ያክል በእናት ከተማ ላይ በተደረገው አውደ ውጊያ ምንድነው የአንድ ክፍለ ጦር ወይንም ደግሞ የአንድ እዝ ብቻ ሳይሆን በጎንደር ምድር ያሉ የአማራ ፋኖ በጎንደርና የጎንደር እዝ በጥምረት በጋራ ጥሩ የሆነ ኦፕሬሽንን ሲሰሩ ነው የዋሉት። በትብብር ጥሩ የሆነ ውጤት እየሰጠን ነው የምንገኘው። ለአብነት ያክል በዛሬው ዕለት በእናት ከተማ ላይ ከተደረገው ውጊያ ምንድነው በዚህ ውጊያ ወደ 3 ክፍለ ጦሮች ተሳታፊ ሆነዋል። አንደኛው የጌጣይቱ ክፍለ ጦር ሲሆን ሁለተኛው መብረቁ ክፍለ ጦር ነው። ሶስተኛው ደግሞ ንስር በለሳቅጣው ጅጉ ክፍለ ጦር ነው። እነዚህ ክፍለ ጦሮች በትብብር በአንድነት የአብይ አህመድን ታደር ሲያስጨንቁ ነው የዋሉት። ከፍተኛ የሆነ ድልን ሲቀዳጁ ነው የዋሉት። ይሄንን ሰራዊት መቋቋም ያልቻለው የአማራ ፋኖ ትግል ከብዶት ተርጣማው ኃይላችን ከፍተኛ የሆነ ስራን ሲፈጽምበት ነው ያለው በዚህ በፋሽስቱ ሰራዊት ላይ። በዚህም የተነሳ በምድር ላይ መቋቋም ያልቻለው ኃይል ጀት የተለያዩ መዳረሻዎች ላይ ቦምብ ጥሏል። ይህ ቦምብ ደግሞ በርሚል ቦምብ የሚባለው ነው። ወደ ገብርኤል ድሮ ባህርና ስላሴ የተባሉ አካባቢዎች ላይ በመጣል ፋኖ ላይ ጥቃት ማድረስ አልቻለም። በተቃራኒው ደግሞ ምንድን ነው ንጹሃንን ቤታቸው ላይ የተቀመጡ ሲቪል አማሮችን ገድሏል ወንድሜ። በሌላኛው በኩል ደግሞ ደብረ ታቦር አለምበር በነበረው የፋሽስቱ ሰራዊት እንቅስቃሴ ከደብረ ታቦር አለምበር በፓትሮል ሲንቀሳቀስ የነበረው የአገዛዙ ወታደር በሜጀር ጀነራል ዋንዳባተ ተወርዋሪ ክፍለ ጦር ሰራዊት እርምጃ ተወስዶበታል። ፓትሮል ላይ የነበሩ ወደ 5 መከላከያና ወደ 3 አድማ ብተናዎች ወዲያውኑ ህይወታቸው ሲያልፍ ብዛት ያለው ቁስለኛ የአገዛዙ ሰራዊት እንዳለ ከህክምና ቦታ ላይ አረጋግጠናል። በዚህ በአሁን ያካሄዳችሁት ባለው ትግል በተለይ በሰሞኑ አገዛዙ ከፍተኛ ጥቃት በሲቪል ዜጎች ላይ በአማራዎች ላይ ከፍተኛ ጉዳት እያደረሰ እንደሆነ ይነገራልና ይሄንኑ በመመከት ደግሞ እናንተ አሁን በዘረዘርከው መሰረት በአገዛዙ ኃይል ላይ ጉዳት እያደረሳችሁ እንደሆነ ይነገራል። በዛሬውና በትናንትናው ዕለት እየተገለጸ ካሉ ጉዳዮች መካከል 4 የክፍለ ሀገር የፋኖ አደረጃጀቶች በጋራ ያወጣችሁት መግለጫ አለ። ይሄውም የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ በአገዛዙ ላይ አዲስ የትግል ጥሪ አስተላልፋቸዋል። እንዲሁም ደግሞ ከመስከረም 23 2017 ጀምሮ መንገዶች ለትራፊክ ዝግ እንዲሆኑ፣ ተሽከርካሪዎች እንዳይንቀሳቀሱ የሚል እግድ አውጥታቸዋልና በዚህ ወቅት እንዲህ አይነት መግለጫ ለማውጣት ያስቻላችሁ ምንድን ነው? አፈጻጸሙንስ ወደፊት በምን ሁኔታ እንዲፈጸም ነው የምትፈልጉት? አመሰግናለሁ። ይህ ሊሆን የቻለው ምንድን ነው? የድራጎን አብይ አህመድ ሰራዊት ጦሩን እያንቀሳቀሰ ያለው የሚችለውን በተሽከርካሪ ያልቻለውን ደግሞ በአውሮፕላን ነው እያንቀሳቀሰ ያለው። ስለዚህ የእኛ እርምጃ ከመስከረም 23 ጀምሮ ላልተወሰነ ጊዜ ይህንን እርምጃ ለመውሰድ የተገደድ ነው ብዙሃኑን ሰራዊቱን እያመላለሰ ያለው በዚህ በኩል ስለሆነ አንደኛ ጥቃቱን ለመቀነስ እንዲሁም ደግሞ ሌላ አካላቶች ተጨማሪ ኃይል እንዳያስገባ ለማድረግና በህዝባችን ላይ እየተፈጸመ ያለው ግፍን ለመቀነስ ለምሳሌ በዚህ ሰዓት የአማራ ፋኖ ሲባል መሬት ላይ የወረደው ነፍጥ ያነገበው ብቻ ሳይሆን አጠቃላይ መላው የአማራ ህዝብ በሙሉ ፋኖ ነው። ስለዚህ አገዛዙ ዘርፈ ብዙ በሆነ መንገድ ህዝባችንን ማጥቃት ይፈልጋል። ስለሆነም ይህንን ድርጊት ወደኋላ ለመመለስና ለመመከት የምንችለው ምንድነው ተጨማሪ ኃይል እንዳይመጣ ለማድረግ ላልተወሰነ ጊዜ መንገድን በመዝጋት
የገባውን ኃይል አስታጥቄ የተባለውን ኃይል ከበባ በመሰጠም ለማሽመድመድና ትግሉን ለማፋጠን እንዲሁም ደግሞ የድል መንገዳችንን ቅርብ ለማድረግ ነው ወንድሜ። እንዴ በመጨረሻ ኢንጂነር ሀቃለው ጸጋ በአጠቃላይ አሁን ባለው የትግል እንቅስቃሴ ውስጥ ህብረተሰቡ በአዲሱ የትግል ጥሪ መሰረት ምን እንዲያደርግ ነው የምትፈልጉት? ባገዛዙ ኃይል ላይ መጠነ ሰፊ የሆነ መከላከልና የማጥቃት ስራ እንዲሰራ በመግለጫው ላይ ጥሪ ስላቀረባችሁ ከህዝቡ የምትጠብቁት ነገር ምንድነው? በድጋሚ አመሰግናለሁ። ከህዝባችን የምንጠብቀው ምንድነው? ይሄንን ጥሪያችንን ተግባራዊ ለማድረግ መላው አማራና ሌሎች በዙሪያው ያሉ የትግሉ ደጋፊ የሆኑ ኢትዮጵያውያን ትብብር እንዲያደርጉልን ለፋኖ አስፈላጊውን የሆነ መረጃ በመስጠት እንዲሁም ደግሞ የዚህን አዋጅ በመቀናቀል ትግላችን እንዲፋጠን ፋሽስቱን አገዛዝ የባርነት ቀንበራችንን እንድናሳጥር ወደ ነጻነት ጉዞ በተባበረ ክንዳችን ሙሉ ኢትዮጵያውያን ሙሉ አማሮችና ሌላው የአማራ ትግል ደጋፊ የሆኑ ኢትዮጵያውያን በሙሉ የዚህ መግለጫ ተባባሪ እንዲሆኑ ስንል በአክብሮት እንጠይቃለን። ሌላው ደግሞ ማስተላለፍ የምፈልገው ምንድነው? ይህ ትግል የአማራ ፋኖ ትግል ብቻ ሳይሆን መላው አማራ አገዛዙ መላው አማራን ከመድረገጽ ማንነትን አማራነትን ወንጀል አድርጎ የተነሳ በመሆኑ መላው አማራ በአንድ ስትንፋስ ተነስተው ይሄንን ጠላት ይሄንን ፋሽስት ማንበርከክ አለበት ብዬ ማስተላለፍ ፈልጋለሁ። ከዚሁ ጋር ተያይዞ አሁን አራት አደረጃጀቶች በዚህ መልኩ የጋራ መግለጫ ማውጣታችሁና ወታደራዊ ኦፕሬሽኑ በአንድ እንዲመራ ማድረጋችሁ በአራቱ የፋኖ አደረጃጀቶች መካከል አንድነቱ እየጠነከረ መምጣቱንና በጋራ እየሰራችሁ መሆኑን ያመለክታል ማለት ይቻላል። እንደው አንድነቱን በተመለከተ ምን ትላለህ? እዚህ ላይ ማለት የምፈልገው ምንድነው? አጠቃላይ በአማራ ምድር ያለ የትኛውም እዝ የሐሳብ ልዩነት ሊኖር ይችላል። መሬት ላይ ግን አንድ የሆነ ትግልን እያደረግን ነው የምንገኘው። ለምሳሌ በዛሬው ዕለትና በትናንትናው ዕለት ደብረታቦር አካባቢ፣ እብናት አካባቢ፣ መተማ ኮቲት አካባቢ በተደረጉ አውደ ውጊያዎች የአማራ ፋኖ በጎንደርና ጎንደር እዝ በአንድነት በአንድ ላይ በቅንጅት ነው ውጤትን እያመጡ ያሉት። ስለዚህ እኛ እንደ እዝ ሳይሆን አጠቃላይ እንደ አንድ አማራ በየትኛው መንገድ መሬት ላይ ያለ ነፍስ ያነሳ አገዛዙን እታገላለሁ የሚል በሙሉ በአንድ ስትንፋስ ነው መሬት ላይ እየተንቀሳቀሰ እየታገለ ያለው የሚል እይታ ነው ያለኝ ወንድሜ። የአማራ ፋኖ በጎንደር ምክትል ህዝብ ግንኙነት ኃላፊ ኢንጂነር ሀቃለው ጸጋ፣ ላቀረብንልህ ጥያቄዎች ምላሽ ስለሰጠህን እጅግ በጣም አመሰግናለሁ። ከአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነ ብርጌድ በተለይ ጊዮን ሻለቃ አንድ አመራር መስመር ላይ ይገኛል። ቴዲ እንደምን አለ? እንዴት ነው መስከረም? ሰላም ኤልያስ። አለን ይመስገን። እንግዲህ ከሰሞኑ የብርሃኑ ጁላ ጦር በተለይ በአማራ ክልል በሁሉም ቦታ በሚባል በጎጃም፣ በጎንደር፣ በሸዋ፣ በወሎ በሁሉም ገጠራማ ቦታዎች የአማራ ምዝብ ወጋለው ፋኖን አጠፋለሁ በማለት ቡይነት በሁሉም ቀጠና ገብቷል። በተለይ እንደናንተ እንደ አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነ ብርጌድ በትናንትናው ዕለት በገርጨጭም በብራቃትም እንዲሁም በቢፈሩ አባይ አካባቢ አውደ ውጊያዎች ነበሩ። በትናንትናው ዕለት እንግዲህ አንድ አስደማሚ ድል ተሰምቷል። እጅ ባፍ የሚያስችል በተለይ የጠላትን ዲሽቃ ተመቷል የሚል መረጃ ደርሶናል እና እስኪ ጠቅለል አድርገህ ያለውን ሁኔታ እስኪ ግለጽልን ቴዲ። እሺ፣ አመሰግናለሁ ኤልያስ። ምን አለ መሰለህ፣ ይህ ወራሪ ኃይል እንግዲህ የብርሃኑ ጁላ ጦር በተለይ በጎጃም አካባቢ እንዲሁም በሌሎች አካባቢዎች በሰጥ ሁኔታ ወራ ለመፈጸም ማህበረሰቡን ለማሰቃየት ፋኖን አጠፋለሁ በሚል የህዝብ አዝንቼ ወሬ ይዞ መጥቶ እየተንቀሳቀሰ ይገኛል። ነገር ግን በተለይ በገንጭጭ አካባቢና ወስታ አባይ ቀበሌ ወይም ደግሞ ቢኮሎ በመባል የሚታወቅ ከተማ ላይ ሰፍሮ ዳጅ ቀጠናን ረግጣለሁ፣ ደቀደቃለሁ፣ ፋኖን አጠፋለሁ በሚል እሳቤ ለመንቀሳቀስ ሞክሮ ነበረ። በከፍተኛ ሁኔታ ተመቶ ሙትና ቁስለኛ ሆኖ ለመውጣት ችሏል። በተጨማሪም የጠላት ድሽቃ በከፍተኛ ሁኔታ ተመቶባቸው ራሳቸውን መከላከል ማለት በማይችሉት ሁኔታ ውስጥ ከተናቸዋል። በዚህም ድሽቃ ተመቶባቸዋል። ሌላ ድሽቃ ተጨማሪ ከምራ የመጦላቸው ነው እኛን ለመግጠም ሙከራ አድርገው የነበሩት። ከዛ በኋላም አልተሳካላቸውም። ስለዚህ ጀማ ወንዝ አለ ከመሀል ላይ ከወሳበይና ዳጊ መሀል ላይ ጀማ ወንዝ ይባላል። ያን ጀማ ወንዝ መሻገር እንዳይችሉ አድርገን ድሽቃና ብሬን ብቻ ተጠቅመን እነሱን መከላከል የቻል ነው እንዳይገቡ አድርገናል። ከተማውን ማስለቀቃቸው ነው ያደሩት። አሁን ጠላት ቢቆሉ አድል የሚያደረው ወጦ ነው ያደረ ሌላ ቦታ ዳይሬም ባገኘነው በውስጥ መረጃችን አማካኝነት ሌላ ሸለቃ ካልተጨመረ በስተቀር ወሳበ አባይን ወይም ደግሞ ሜጫ አካባቢን መርገጥ አንችልም።
ያሰብነው ቀጠና መቆጣጠርም ፋኑንም ማጥፋት መቀጠልም አንችልበት ፍጹም የሚል ጥያቄዎች እያቀረቡ ይገኛሉ። እና ዛሬ እንዲህ ይዞ መጥቶ ቀጠናውን የማሰስ ሁኔታዎች ቼክ የማድረግ ሁኔታዎች ነበሩ። ወደ ቀጠናችን መጥቶ ቢሆን ላይ ማለት ነው ወታደር ላይ መርካብ እንግዲህ በትናንትናው ዕለት በሰራችሁ አስደማሚ ኦፕሬሽን በተለይ ቀደም ብለህ የተከሰተው ዲሽቃ አቃጥላችኋልና የዲሽቃ ተፋሹም የጠላት ዲሽቃ ተፋሽ ተመጥቶ ዱር ቤቴ ሆስፒታል ገብቶ እንደነበርና ህይወቱ እንዳለፈ ሰምተናልና ይህ ምን ያክል እውነት ነው? እውነት ነው አረጋግጠናል። ምናልባት አሁን ወራሪው ኃይል ሲመጣ የኛ መረጃዎች ከነሱ ነው የምንወስዳቸው። የኛ ውስጥ መረጃዎች አሉ ከነሱ ተራሃችሁ ከጠላት ኃይል መረጃ አለን እኛ። ይሄ ዲሽቃ ተፋሽ ተመጥቶ ወደ ሆስፒታል ተወሰደ ማለት የተባለው ነገር አልተረፈም፣ ህይወቱ አልፏል። ይህንን አረጋግጠናል ወንድማችን። መልካም እንግዲህ አንተን አንዱ የብርጌዱ አመራር ነህና በትናንትናው ዕለት መሀር ገነት ወይም ገርጆች ከተማን ከብዙ ክፍለ ጦር የተወጣጣ የጠላት ጦር በመሐመድ ተሰማ የሚመራ ገርጆች ከተማን ወሯልና እንግዲህ በእናንተ ባላችሁበት አውደ ውጊያ በተለይ በወተት አባይ አካባቢ ከዱር ቤቴ ከዳንግላና ከመራዊ ኃይል እንዳስጀመረ ቀደም ብለህ ተናግረሃል። እንዲያው አሁን እናንተ ያላችሁበት ቁመና ምን ይመስላል? ይህን ጠቅለል አድርገህ ንገረን። የኛው ያለንበት ቁመና ጠላት በየትኛውም በአራት ማግደጫ አይደለም፣ በአርባአራት አግደጫ ቢሰባሰብ እኛን ማሸነፍም አይደለም፣ እኛን መተንኳስን መግጠም በፍጹም አቅም የለም፣ ሞራልም የለውም። ምክንያቱም እኛ በስነልቦናም በትጥቅም በሎጂስቲክም በሰው ኃይልም ከእነሱ በላይ ታጥቀናል። እነሱ ምናልባት ለማህበረሰቡ አያስቡም፣ የቆሙበትን አላማ በፍጹም አያገናዙም፣ አላማም የላቸውም። እኛ ግን ማህበረሰባችን ስለምንጨነቅ ጊዜና ቦታ እየጠበቅን ግጥሚያ እያደረግን ያለን ነገር ግን እኛ በገባንበት አውደ ውጊያ ላይ የተሸነፍንበት ነጥብ የጣንበት አንድም አውደ ውጊያ የለም፣ በሁሉም ላይ እየገጣናቸው ያለ። ስለዚህ አሁንም ጠላት በየትኛው ማግረጫ በአራቱ ማግረጫ ቢመጣ ማስወጣት እንችላለን፣ አቅም አለን፣ አቅማችን እያሳየን ያለ። በዚህ ተጨማሪ ግን ኤልያስ ምነግር ነገር ምንድን ነው፣ ለምሳሌ ወራዩ ኃይል የብልጽግና ካድሮችን በየቦታው መድቧል። ለምሳሌ የወረዳ አመራሮች ስራ አሰልጣኞችን በየቦታው እየመደበ ይገኛል። ነገር ግን ከወረዳ ስራ አሰልጣኞች ጀምሮ ለእኛ መረጃ የሚሰጡን ከውስጥ የተመደቡ ከፍተኛ አመራሮች አሉ። ለምሳሌ ማልገነት መውሰድ እንችላለን፣ መራዊ ከንቲባ መውሰድ እንችላለን። በርካታ አመራሮች የውስጥ መረጃ እየሰጡን እንደሆነ በዚህ አጋጣሚ ማሳወቅ እፈልጋለሁ። ምክንያቱም ይመራሉ ያስቀመጣቸው ግለሰቦች ከኛ ጋር ባለን ሌላ መንገድ የተገናኙ መረጃ እየሰጡን ነው። የሰው ኃይሉንም እየነገሩን ነው። ሎጂስቲክ አቅማቸውንም እየነገሩን ነው። ስለዚህ ስራ እየሰራን ያለ ነው። በጣም አቅም አለን፣ አቅማችን ማሳየት እንችላለን። በቅርቡ አዲስ ዜና ይኖረናል፣ ያን ደግሞ እናሳያለን። የጆን ሻለቃም በአምሳ አለቃ መሀሪ መሰረትና በፋኖ አዲስ ዘጋርግ አማካኝነት እየተመራ ነው ድል እየሰጠ የሚገኘው። በማርገነት አካባቢም ሌሎች እና አምሳ አለቃ ዘውዱ አሉ፣ ዘውዱ ሙላት በነሱ አማካኝነት እየተመራ ሌሎች የብርጌድ አመራሮች የፍሎት አመራሮች ተሳትፈውበት ከፍተኛ ወደ ውጊያ እየተደረገ ይገኛል። ስለዚህ ጥላት አይቀጡ ጉዳት እየተቀጣ ነው ያለው። እንደው በመጨረሻ ቴዎድሮስ፣ አንተም የብርጌዱ አመራር ስለሆንክ እድል ስጥህ። ይህ ትግል ህዝባዊ ነው። በተለይ እንደሜጫ እናንተ ባላችሁበት አካባቢ በጣም ህዝባዊ ነው። እንደው ከጠላት ራስን የሲቪሊያንስ ለመከላከልና ጠላት አንዳንዴ ብስጭቱን በሲቪሊያንስ ወይም በንጹሃን ላይ ነው የሚያደርገው። ይህን ከመከላከል አኳያ የምታስተላልፈው መልዕክት አለ? ምናልባት ማህበረሰቡ አንዳንዴ የእኛ መልዕክት ማዳመጥ አለበት፣ እያዳመጠን ይገኛል። በዚህ አጋጣሚ ማህበረሰቡ እኛ መልዕክት እናስተላለፍ፣ የትኛውን መልዕክት ከእኛ ትእዛዝ እየተቀበለ ነው ያለ። ውጡት ናቸው ይወጣሉ፣ ግቡት ናቸው ይገባሉ። ስለዚህ ማህበረሰቡ እኛ ጋር ተሰልፎ ነው ያለ። ሲቪሊያን እንዳይመጡ እጅግ በጣም ጥንቃቄ እያደረግን የማይጎዱበትን መንገድ እየፈጠን ያለ። ስለዚህ መልዕክት በየትኛውም አጋጣሚ እናስተላልፋለን። በሶሻል ሚዲያም በቀጥታም በማይክም ጠላት በሚገባበት አካባቢ እያስተላለፍ እንገኛለን። የእኛን መልዕክት አዳምጠው እየወጡ ነው ያሉት። ስለዚህ የሲቪሊያን መብት ሳይጠብቅ ሲቪሊያን ላይ የሞርተር አንዳንድ እንትኖችን እየተጠቀመ ያለ ለማጥፋት ጥረት እያደረገ ነው ያለ። ከባድ መሳሪያዎች እየተጠቀመ ያለ በከፍተኛ ሁኔታ። ነገር ግን ሲቪሊያን እንዳይጎዱምን እነሱን የማሸሽ ከእኛ ጋር የማንቀሳቀስ በተለይ ወጣቱ፣ ወንዱ፣ ሴቱ ሳይቀር የትኛውንም የጦር መሳሪያ ይዞ ተጠቅሞ እኛ ጋር እየተንቀሳቀሰ ያለ እየተዋጋ ነው ያለ። ማህበረሰቡን እየጠቀምን ያለን እየደገፍን ያለን ከእኛ ጋር ያለ የሚጎዳ አንድ ማህበረሰብ የለም ወንድማችን። መልካም። ከአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ጊዮን ሻለቃ ከግንባር ፋኖ ቴዎድሮስ በሰጠን መረጃ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። አመሰግናለሁ ኤልያስ። በዛሬው ዕለት እንግዲህ በተለያዩ የአማራ ክልል አካባቢዎች አውደ ውጊያዎች ተደርገዋል ይገኛል። እስኪ ወንድሜ እንተዋወቅ። የአማራ ፋኖ በጎንደር ባየቀን ነው የሚመራው፣ ምክትል የህዝብ ግንኙነት ነኝ። መልካም። በዛሬው ዕለት የዋለው ምንድን ነው? ከፍተኛ የሆነ አውደ ውጊያ በጎንደር ጠቅላይ ግዛት ሲደረግ ውሏል። ከነኝህም መካከል አንደኛው እብናት በለሳ ወይንም ደግሞ እብናት ከተማ ላይ አገዛዙና የአማራ ፋኖ በጎንደር እንዲሁም ደግሞ ጎንደር እዝ በጥምረት በቅንጅት ከፍተኛ የሆነ ድልን በጠላት ላይ ሲቀዳጁ ውለዋል። ጠላት ምድራዊ የፋኖን ክንድ መቋቋም ሲያቀተው ከላይ በጀት
ቦምብ ሲያዘንብ ነው ያመሸው። በርሚል ቦምብ የሚባለው ነው ሲጠል የነበረው። ከአመሻሽ ላይም ደግሞ በሄሊኮፕተር ሲደበድብ ነው ያለው። ነገር ግን ይሄንን ሁሉ ተቋቁሞ የአማራ ፋኖ ከተማውን እብናት ከተማን አስለቅቆ ዙሪያውን አስለቅቆ ድንግልፋፎ የተባለ አካባቢ ላይ እንዲመሽግ አድርጎታል። ብዙ ከባባድ የሚባሉ ምሽጎች ሲሰበሩ ከፍተኛ የሆነ ዋጋ የተከፈለበት የአማራ ፋኖ አንድነት የታየበት የአማራ ፋኖ መሬት ላይ ምንም አይነት ምድራዊ ኃይል እንደማያቆመው በተጨባጭ የታየበት እንዲሁም ደግሞ የተለያዩ የቡድን መሳሪያዎች የተማረኩበት ድሽቃን ጨምሮ ሌሎች መሳሪያዎች የተማረኩ ሲሆን በዚህ አውደውጊያ ላይ ወደ 3 ክፍለ ጦሮች ተሳታፊ ነበሩ። አንደኛው ንስር በለሳ ቅጣው ጅጉ ሲሆን ሁለተኛው ደግሞ ጣይቱ ክፍለ ጦር እንዲሁም ደግሞ መብረቁ ክፍለ ጦር ናቸው። እነዚህ ክፍለ ጦሮች ወደ ሁለት የሚሆኑት ንስር በለሳ ቅጣው ጅጉና መብረቅ ክፍለ ጦር በአማራ ፋኖ በጎንደር ሲገኙ ጣይቱ ክፍለ ጦር ደግሞ ጎንደር እዝ ነው። ነገር ግን መሬት ላይ እኛ ጠላታችን አንድ የሆነ በአንድ የሚያጠቃን በአንድ የሚገርለን አለና አንድ ሆነን ጠላታችንን ማንበርከክ አለብን፣ የአማራ አንገቱ አንድ ነው በሚል እንደ አማራ በአንድነት ጠላትን ሲገርፉ ውለዋል። ምሽግን ሰባብረዋል፣ የጠላትን ቅስም ሰብረዋል። ሌላውና ሁለተኛው ደግሞ የደቡብ ጎንደር ዞን መናገሻ የሆነችው ደብረ ታቦር ከተማ ላይ ከደብረ ታቦር ወደ አለምበር ሲጓዝ የነበረው የአገዛዙ ፓትሮል ላይ ያሉ ዓለም ሳጋ ጫካው ላይ በሜጀር ጀነራል ውባንታ ባተ ተወርዋሪ ክፍለ ጦር ሰራዊት የማያዳግም እርምጃ ተወስዶ ፓትሮሉ ላይ የነበሩ ሙሉ በሙሉ በሚባል ደረጃ ወደ 8ቱ ህይወታቸው ሲያልፍ 5ቱ መከላከያ ናቸው፣ ወደ 3ቱ ደግሞ አድርተና ሌሎቹ ከፍተኛ የሆነ ከባድ የመቁሰል አደጋ አጋጥማቸዋል። እንዲሁም ደግሞ ትናንትና በቀን 19/2017 ዓ.ም በጎንደር ምዕራባዊ ክፍል ኮኪት አካባቢ አጣና ዋሴ ክፍለ ጦርና አርበኞች ክፍለ ጦር በጥምረት ኮኪት ላይ ከፍተኛ የሆነ ድልን ሲቀዳጁ ነበር የዋለው። ያገዛዙ ጦር የፋኖን ክንድ መቋቋም ሲያቀተው ከገንደውሃ ኮኪት መልስ እያስወነጨፈ ነው የነበረው። ነገር ግን በዚህ መልስ ተጠቂ የሆኑት የአማራ ፋኖ ሳይሆኑ ንጹሃን አማሮች ናቸው። ወንድሜ መልካም፣ እንግዲህ ቀደም ብለን እንደተከስከው በተለይም በጎንደር አካባቢ ሁለት እና ዛም በላይ እዝ አለ። ነገር ግን የጠላት ነውና በተለይ ጎንደር እዝ እና የአማራ ፋኖ በጎንደር በጥምረት ጣይቱ ክፍለ ጦርም ከእናንተ ጋር የአማራ ፋኖ በጎንደር ባየቀ ነው ከሚመረው አጠቃላይ እዝ ጋር ተዋህዶ ጠላትን ባቀ መጥተዋል። ቀደም ብለህ አንተም እንደተከስከው በተለይ ጠላት በዓለም አቀፍ የተከለከሉ ወንጀሎችን ሲቪሊያንስ የሚባሉትንም እየገደለ በሰማይ በምድር የሚችለውን እያደረገ እንደሆነ ተናግራልና እንዲያው የአማራ ፋኖ አንድነት ሊፈሰር ጫፍ በደረሰበት ሰዓት ይህን ዜና መስማት ለጠላት ቅስም መስበር ነውና እንደ ጎንደር አንድ ለመሆን ያላችሁን መቀራረብም ይህንም ጨምረህ እንድጠቅሰው እፈልጋለሁ። እድል እሰጣለሁ። መልካም። በመጀመሪያ ደረጃ ከአንድነት ትርፍን ውጤትን ነው እንጂ የሚገኘው ልዩነት ሊመጣ አይችልም። አገዛዙ በቻለው መጠን የአማራ ፋኖን ለመከፋፈል ይሞክራል። እኛ በጎንደር ጠቅላይ ግዛት ያለን ሰራዊት መሬት ላይ አንድ ሆኖ በንግግር፣ በውይይት፣ በትብብር፣ በአንድነት ጠላቴ ፋሽስተ ናዚዝሙ የኦሮሙማ አገዛዝ ነው በሚል በአንድነት በህብረት እየታገለ ነው የሚገኘው። በአንድነት ደግሞ አጠቃላይ በጎንደር ምድር ምን ያክል ውጤት እየመጣ እንደሆነ ከምዕራብ እስከ ደቡብ ከሰሜን እስከ ምስራቅ ያለው የጎንደር ጠቅላይ ግዛት ላይ እየተንቀሳቀሰ ያለው ፋኖ ወርቃማ የሆነ ውጤትን እያገኘ ነው የሚገኘው። እዚህ ላይ ማስተላለፍ የምፈልገው ነገር ምንድን ነው? በየትኛውም መንገድ ጠላት በተለያዩ መንገዶች አማራን ለመከፋፈል ይሞክራል። ነገር ግን አማራነትን ከመሰረቱ ወንጀል አድርጎ የተነሳው ቡድን የአማራ ብልጽግና የሚባለውን አካል ራሱ ጊዜ ሲያገኝ እንደማይምረው አውቀው የአማራ ብልጽግና የሚባሉ ለብልጽግና ያደሩ ሆዳደር አካላቶች፣ ሚሊሻዎች፣ ፖሊሶች፣ አድማብተናዎች፣ መከላከያ ውስጥ ያሉ አማሮች እንደ ሰውነት ተንፍሰው ማንነታቸው ቆርቁሯቸው ለእውነትና ለፍትህ ቢመለሱ በወገናቸው ላይ አፈሙዝ ባያዞሩ፣ ዞሮ ዞሮ ይህ ትግል የፋኖ ትግል ብቻ ሳይሆን መላው አማራን
ያነሳሳ አማራ በየትኛው መንገድ አማራን ያጠቃ ስለሆነ አማራ እንደ አንድ አንገቱ አንድ ነው በሚል የደጃዝማች ጻይውን ቁስላሴን አባባል በመያዝ አማራ አንድ ሆኖ ነው የተነሳውና የዛሬው እንዲሁም ደግሞ ሰሞነኛው የጎንደር አንዳዊ እንቅስቃሴ ትክክለኛና መሆን ያለበት ወደፊትም አንድ ይሆናል ብዬ ነው ማስበው። ወንድሙ ያማራ ፋኖ በጎንደር ምክትል ህዝብነት ኃላፊ ኢንጂነር ሀቀለው ጸጋው መስመር ላይ ገብቶ ለሰጠን ዕለታዊ መረጃ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። አመሰግናለሁ። ያ በላይ የበለጠ ክፍለ ጦር ወይም ስምንተኛ ክፍለ ጦር ቃል አቀባይ ፋኖ ይበልጣል ጌት የመስመር ላይ ይገኛል። ይበልጣል እንደምን አለ? እግዚአብሔር ይመስገን። እንደምን አላችሁ? አለን፣ እግዚአብሔር ይመስገን። እንግዲህ በዛሬው ዕለት በመላ አማራ ክልል በሚባል ደረጃ አራጁ የብርሃኑ ጁላ ጦር በመላው አማራ ክልል ተሰጥቷል። እንግዲህ ይህ ህዝባዊ የሆነ ትግል ተነፍሳ ነው በማለት አንዳንድ ፕሮፓጋንዶችን ባለማድረግ ሚዲያዎች እያያዘ ይገኛል። ተገፋል የአማራ ፋኖ በጎጃም ስምንተኛ ወደ ዘለቀ ክፍለ ጦር የደፈጣ ስራ ዛሬም እንደቀጠለ ነው። መስከረም 19/2017 በሸበል በረንታ የአማራ ፋኖ በጎጃም ስምንተኛ ወደ ዘለቀ ክፍለ ጦር ስር የሚገኘው ሽፈረው ገርበው ብርጌድ በዛሬው ዕለት የጠላትን ኃይል ከብቸና ከተማና ከሄዳዋ ከተማ ከ200 በላይ የጠላት ኃይል ለሊቱን ተገን አድርጎ በእግረኛ በመሳብ ወደ መርገጅ ከተማ በጉዞ ላይ ያለ የሽፈረው ገርፈው ብርጌድ መርገጅ ቀጠና በምሻ አለቃ በሸበል በረንታ ጋምቦሮ ወርቀበሬ ማርያም ሰፈር ከሌሊቱ 12 ሰዓት በደረታ ጠላትን እንደባብ ቀጥቅጠው ወደ ቦታቸው ተመልሰዋል። በሸበል በረንታ ጋምቦሮቦር ማርያም ሰፈር በተደረገው የደፈጣ ኦፕሬሽን 6 የዘራፊውና ጨፍጫፊ የሆነ የብርሃኑ ጅላ ሰራዊት እስከ ወዳኛው ተሸኝተዋል። 8 ከባድና ቀላል ቁስለኛ መሆናቸውም ተረጋግጧል። በዚህም የደፈጣ ውጊያ ወገን ኃይል ላይ ምንም አይነት ጉዳት አለመድረሱን ከውስጥ የመረጃ ምንጮች ገልጸዋል። ይህ እንዲህ እንዳለ በዛሬው ዕለት በሸበል በረንታ ሄዷ ከተማና ሸበል መርገጭ ከተማ የሚገኝ አገዛዙን ኃይል ለመደምሰስ በጀግኖቹ ሽፈረው ገርበው ብርጌድ የፋኖ አባላት ከተሞችን ከበው ይገኛሉ። በሌላ የድል ዜና በዛሬው ዕለት መስከረም 19/2017 በደብረ ወርቅ ወረዳ ፈለገ ብርሃን ከተማ ከምሽቱ 5 ሰዓት ጨለማን ተገን አድርጎ ከደጀን ወረዳ የገባው የብርሃኑ ጅላ ጦር በፋኖ ወንዴ የሸዋ ሰብሳቢነት እና በአምሳ አለቃ ደሴ የጦር መሪነት የሚመራው ሶማ ብርጌድ የፋኖ አባላት ከሌሊቱ 12 ሰዓት ላይ በጉዞ ላይ በነበሩ ያገዛዙ ሰዋን ጠባቂ ኃይሎች ከነ ተሽከርካሪያቸው ሲቀጠቅጡ ውለዋል። በፈለገ ብርሃን ከተማ በተደረገው ውጊያ የሶማ ብርጌድ ስፔሻል ፎርስ የፋኖ አባላት ጫኔ አለሙ ሻለቃ እንዲሁም ሚናጅ ሻለቃ የሶማ ብርጌድ ጥምር ኃይልና የአባ ኮስትር ብርጌድ አራተኛ ሻለቃ ከጠዋቱ 12 ሰዓት እስከ ቀኑ 7 ሰዓት ድረስ ከባድ ውጊያ ሲያደርጉ ውለዋል። በዚህም ውጊያ በጠላት ኃይል ላይ በተወሰደው ከባድ እርምጃ ለቁጥር የሚዳግት የጠላት ኃይል እስከ ወዳኛው መሸኘቱን እና በርካታ ቁስለኛ መሆኑ ተረጋግጧል። የጥዬ እንደው ምናልባት እዚህ ላይ ጎን ለጎን ሀሳብን ጨርሰ ከሆነ ይህ ትግል እንግዲህ የአማራ ህዝብ የፍትር የማንነት የብሾት የአማራ ህዝብ ብሾት የወለደው ትግል ነው እና አሁን በዛሬው ዕለት በተለይ ቦታዎች ገብተው እንደሰማነው ከሆነ ንጹህ አሁንም ሁሉ ኢላማ ያደረገ እንግዲህ የአማራ ህዝብ ትግል ህዝባዊ ትግል እንደመሆኑ ሁሉም የአደባባይ ያቅ ነው እና እንደው በእናንተ አካባቢ ንጹህ አሁን አድርጓሉ አሁን ቀደም ብለ ይህን ንጹሃን እንደ ክፍለ ጦር ስለሆነ አንተ አሁን መግለጫውን እየሰጠ ያለ ንጹሃን ላይ ታርጌት አልተደረጉም ወይ? እንግዲህ የአገዛዙ ንጹሃን ጠባቂ ኃይል በሚገባባቸው ቦታዎች ሁላ በፋኖ በትር መቋቋም ሲያቅተው ንጹሃን አማራዎችን በየቦታው እየረሸነ እያሰረ ነው የሚገኘው። ዛሬ እንኳን በመርገጭ ከተማ የገባው ኃይል በርካታ የከተማዋን ነጋዴዎችና ነዋሪዎችን ያው እያሰረ እንደሆነ ነው የተሰጠን መረጃ።
መልካም ፋኖ ይበልጣል ጌቴ የበላይ ዘለቀ ወይም ሹካያ ክፍለ ጦር ካላከበይ ለፈጠር መረጃ ጅጋር ደና መሰግናለን እግዚአብሔርቱን እሺ እናመሰግናለን እሺ በዛሬው ዕለት በአማራ ክልል ተከራዩ ቦታዎች እንግዲህ ያገዛዙ ጦር ከአማራ ፋኖ ከህዝብ ኢኮኖሚክ ፋኖ ጋር ትንቅንቅ እያደረገ ይገኛል። እንግዲህ በተለይ በአማራ ፋኖ በጎጃም በተለያዩ ቦታዎች አውደ ውጊያዎች ቀደም ብለን ስናስደምጣችሁ ነበር። በአሁኑ ሰዓት ደግሞ የአማራ ፋኖ በጎጃም አንደኛ ክፍለ ጦር መረጃ ሊሰጠን ፋኖ ሙሉ ሰው የኔ አባት መስፈር ለገኛል። ሙሉ ሰው እንደምን አመሸ? ደህና ነኝ ይመስገነው። እንደምን አመሻችሁ? ለስ አለን እግዚአብሔር ይመስገን። እንግዲህ ቀደም ብዬ እንደጠቀስኩትኝ በአማራ ክልል ላይ በተለይ በህዝብ ላይ የታወጀው ይህ ጦርነት በእናንተ አካባቢም ከባህር ዳር እስከ አዴት ከባህር ዳር እስከ መራዊ ባለው ቀጠና አውደ ውጊያዎች አሉና እስኪ ጠቅለል ያለውን መረጃ እንድታደርሰን እድሉን እሰጣለሁ። መቀጠል ይቻላል? እሺ አመሰግናለሁ። በድጋሚ ኤልያስ፣ እንግዲህ እንደሚታወቀው ከሰሞኑ የአብይ አህመድ ጨፍጫፊ ኃይል የተለያዩ የጦር ስልቶችን ነድፎ እንግዲህ በዚህ በአጭር ቀን ውስጥ ፋኖን ደምስሼ ነጻ ቀጠና አስረክባለሁ ብሎ ዝቶ የተለያዩ ስልቶችን ነድፎ የተንቀሳቀሰ እንደሆነ ከዚህ በፊት በዘገባችን ማስታወሳችን ይታወቃል። ከዚህም ውስጥ አንዱ ምንድነው አጠቃላይ ፋኖ ቀጠናዎችን በማሰስ በድሮን እና በጀት ደምስሶ እግረኛ ማስገባት ሚልቅል ይዞ ነው ሲንቀሳቀስ የነበረው። ለዚህም ይመስላል በገፍ እግረኛ ወታደር እንግዲህ በአንድ በኩል ሶማሌ ወራኝ ልትወረኝ ነው፣ ግብጽ ልትወገኝ ነው እያለ ይቀሰቅሳል። በሌላ በኩል ደግሞ ሶማሌ ክልል የነበረ አጠቃላይ ጦሩን እየጫነ ወደ መሀል እንግዲህ በእኛ ቀጠና ባሉ ክፍለ ጦር ባሉ ቀጠናዎች ውስጥ እያራገፈ ይገኛል። እንግዲህ አዲስ ኃይል ካራገፈባቸው ቦታዎች ውስጥ የልማና ድንሳ ወረዳ፣ ባህር ዳር ዙሪያ ወረዳ እና ነጫ ወረዳ ይገኙበታል። ወደዚህ አዲስ ኃይል በገፋ አስገብቷል በፊት ከነበሩት በተጨማሪ። ነገር ግን በዛሬው ዕለት ያደረገው ምንድን ነው? ከዚህ በፊት እንዳቀደው ፊት ለፊት ከመከላከያ ጋር ሲጋጠም ከበስተጀርባ በድሮን በጀት ለመጨፍሸፍ እቅድ ይዞ ነው የተንቀሳቀሰ የነበረው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ከሚቆጣጠራቸው ቀጠናዎቹ ውስጥ አንዱ አለማየሁ ከቢ ሻለቃ የምትቆጣጠረው ቀጠና ነው። ይቺ ሻለቃ እንግዲህ ከመላ ብርጌዱም መላ የነጫ ህዝብ ጋር በመተባበር እስካሁን ከሐምሌ 26/2015 ዓ.ም ጀምሮ እስከ አሁኑ አዴቃ ድረስ ጠላትን ባለማስገባትና ትንቅንቅ በመፍጠር ከጠላት ነፃ የሆነ ብቸኛ ወረዳ ናት። ይቺ ወረዳ ወደዚህ ወረዳ እንግዲህ ጠላት 77ኛ ክፍለ ጦር 5 ሻለቃዎችን ይዞ 99ኛ ክፍለ ጦር 1 ሻለቃ ተጨምሮና 2 ሻለቃ ድማብተና ይዞ ወደ ከተማዋ እንቅስቃሴ አድርጓል። የእንቅስቃሴ አላማም እንደሚታወቀው ወደ ከተማው ሲገባ ፋኖ ፊት ለፊት ሆኖ ከተማውን ከቦ አላስገባም ብሎ ይገጥመኛል ብሎ ነበር ያሰበው። ያ ሲሆን ደግሞ እሱ በድሮን ከተማውንም በጀት ከተማውንም ለመደብደብ ነበር ያሰበው። ነገር ግን ጀግኖቹ አለማየሁ ከቤ ልጆች የራሳቸውን ስልት ቀይሰው ስበው ወደ ከተማ አስገብተው ከዛም ከከተማ አስወጥተው እያሯሯጡ ሲያቀምሱት አምሽተዋል። በዚህም የተበሳጨው የጠላት ኃይል ቀጠናውን ለቆ የሄደበትን ተሰብስቦ አሁን ምሽግ እየቆፈረ ከተማው መሀል ይገኛል ማለት ነው። በዚህ የተበሳጨው ኃይልም በአካባቢው የሚገኝ አንድ የሃይማኖት አባት ቄስ ጥበቡ ቻለ የሚባል የሃይማኖት አባት ገሎ ሄዷል። ያው ሌላው ህዝብ እንደሚታወቀው ከዚህ በፊት ንጹሐንን ስለሚጨፈጭፍ ስለሚያርድ መላው ህዝብ ከተማውን ለቆ ነው የወጣው። እንግዲህ በአጭር ጊዜ ውስጥ አሪፍ ነገር እናሳያለን። በሌላ በኩል የአለማ ከአማራ ፋኖ በጎጃም ኮሎኔል ታደሰ ሙሉነህ ብርጌድ ካሉት ሻለቃዎች ውስጥ ጊዮን ሻለቃ አንዷ ሻለቃ ናት። ይቺ ሻለቃ እንግዲህ ከመራዊ በቅርብ ርቀት የምትገኘዋን ወተታቤ ከተማን ተቆጣጥራ ቀጠናው የምታስተዳድር ሻለቃ ናት። ይቺ ሻለቃም ወደ ከተማው የመጣውን ጠላት ላለማስገባት ከፍተኛ ትንቅንቅ ላይ ትገኛለች። በዛሬው ዕለትም ጠላትን እንግዲህ ከጠዋት የጀመረ እስካሁኑ ምሽት ድረስ ጠላት አለኝ የለኝ የሚለውን መሳሪያ እየተጠቀመ ጀግኖቹ የጊዮን ሻለቃ ልጆች ከተማዋን ላለማስደፈር ቀኑ ሙሉ ሲዋጉ ሲያረበደብዱት ውሏል። ጠላት እንግዲህ ከዱር ቤቴና ከዳንግላ ኃይል ሲያመላልስ ውሏል። በተጨማሪም የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ ሌላ ጊዮን ሻለቃ ምትባል ሻለቃ አለች። ይቺ ሻለቃ ዛሬ ወደ ሌላ ቀጠና ተሻግራ ነው ስትዋጋ የዋለችው። እንግዲህ እንደሚታወቀው አማራ ፋኖ በጎጃም ካሉት ቀጠናዎቹ ውስጥ ቢተወደድ አያሌው መኮንን ብርጌድ በቅርብ እንግዲህ በማይጠቅም ሰዎች ተይዞ የነበረ ብርጌድ ነው። ይህም ብርጌድ ቀጠናውን ነጻ ካደረግንና ለእውነተኛ ፋኖዎች ካስረከብን ወዲህ የመጀመሪያ በሚባል ደረጃ የጥምር ውጊያዎችን ሲያደርግ ውሏል። ከዚህ ውጊያ እንግዲህ የአማራ ፋኖ በጎንደር የአድዋ ክፍለ ጦር አንዲት ሻለቃ ጦር የእኛ የጊዮን
ሻለቃና የቢትወደድ አያሌው መኮንን ብርጌድ የጥምር ውጊያዎችን ነው ያካሄዱ። ቁንዝላ ከተማ ላይ ከጠዋት ጀምረው እስከ ምሽት ድረስ ጠላትን የውጅ በጅ ሲደመስሱትና ሲያርበደብሩት ቦታ ሲያቀያይሩት ተራራ ለተራራ ሲያሯሩጡት ውለዋል። ነገር ግን ከሌላ አቅጣጫ ያው ለማዳን ኃይሉን በመጣ ኃይል ምክንያት አሁን ከመሸ ቀጠናውን ለቀው ሄደዋል። እንግዲህ ጠላት ግን ያለ የሌላ ኃይሉን እየተጠቀመ ነው። በተቃራኒው ግን እየተደመሰሰ ነው። አሁን እያደረገ ያለው ደጋግመን እንናገራለን፣ የካቲት ላይ በማሰስ መደምሰስ ብሎ ተንቀሳቅሶ ተደምስሶ ሄዷል። አሁንም ተደምስሶ ሄዷል። መሳሪያዎችን አስረክቦን ሄዷል። ለቀጣይ ዝግጅት ይጠቅመናል ብዬ አስባለሁ። ፋኖ ሙሉ ሰው የኔ አባት የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ቃል አቀባይ መስከረም 19 ዕለታዊ መረጃ ለሰጠን እጅግ አድርገን እናመሰግናለን። በነገው የዜና ወጃችን በሌላ መረጃ እንገናኛለን። አመሰግናለሁ። እሺ፣ እኛም እናመሰግናለን።